በዘነበ እኔ ደግሞ አካዳሚ ከታላቅ እሺ እሺ ዘነበ ወዳ እንዴት ይላል ነው አውዳመት ድርሽ እንደምታውቀው በ1980 ዓመተ ምህረት ጀምሮ አዲስ አበባ ላይ የገና በዓል እንደማከብር ሁሉም ሳውቃል ዓመተ ምህረቱ ተሳስቼ ደው እሺ ናዛሪ የገና በዓል ልዩ በዓል እዚህ ላይ ቅዳሜ ነው ቅዳሜ ከሰዓት ላይ ነው እየታየን ያለ ነው እባካችሁ በተከታተሉ ኢትዮጵያ ማህበረሰቦች እንኳን በሰላም አደረሳችሁ እላለሁ እንኳን አብራራለሁ ፈልፈሉ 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 እሺ ቤት መርደን ነው ወጥ ያለበት ዋሴ ማነው መርደን ነው ዲያ ሰፈት እኔ ቆይ ለፈቻማ ባጣ ዶሮ ሰራ የት ነው መትከቻት ዶሮ እሺ ወይ እንቁላል አልጣለች ወይ ሷድ አልተረበስማ እኔ አቦራን የገር እኮ ነው የምትሰጠው የገር እኮ ነው የምታቀርብ ሳይ ቤት ያልችት የስተሴት ይወጣል አንገባ አንገባ ብለው እጅ ነው ቁድ ውስጥ የካታት እብል ለይስለ ዘነው ወላና ፍልፍሉ ነበሩ እንቀጥል በስንቀጥ ደግሞ አሺ አሰፋ ተገኘ ማለት አሰፋ ተገኘ ሜቶች ላይ እንደውም አሰፋ ተገኘ ጨዋታ አመጣቸው ሳነሰው የአሁን ሰሞኑን ዲያስፖራም እየገባን ነበር ያው እና ፍልፍሉ ደግሞ ያው ዲያስፖራ ቀመስም ስለሆነ ትንሽ እንትን ይልበታል ይኮራበታል ስልክ ይደወል ፍልፍሉ አላ አጣ ፍልፍሉ አላ ደሎደ ያለ ነው አላ አሰፋ ነው አምረዋል ብለው አምሮ ጋርታ ታው ፈለፈለ አሽማን ወና ደም ነው ከበኛ አሽ የውከው ነገር አለ እንዴ ነገርኝ ያ ሁሉ ያስወራሱ ተቆበለ አዱሎኛ ባሳተልል እነሱ ስለቶ በሎጃጆ ነው ይባል እኔ አንዶ ቆርቆ ቆሻኛው ቆላ ቤቱ ሳለሉ ሳልቆርጥ ለቦትን ራታው ፈለፈለ እኔ ፈለፈለ አንተ ሰበለ ሰው ስላንተ መልካም ሲያስብ ከፉ ያሰብልን ነው ይባል እኔ ያሳስቀበል ወለታ ስላለብኝ ስለተቀበሉኝ ነው እንጂ እኔ ምን ዲያስፖራ ምን ያረጋልኝ በርግጥ አልከድም ቺሽን ያሳፎታል እቺ አረመሰሱ በዞ ነው ተው ይቀርበህ አሽ እኔ ላተብየ ማን ረመሰስ ይው ባለፈው ሁለት ሁለት ሶስት ዲያስፖራ ተቀብየ በጣው ቤት ሁለቱን ሁለት ክፍል ነበር ፓርቲሽን አድርክ ያከረ አስገባቸው አንዷ ቆንጂ የነገር ነች ምን አባቱ ሳለውን አስገባው ለካ ባለቤት ነገር ስትሰርዳ ሁሉልኛል ማታ ለሽንት ስወጣ ስድስት ሰዓት ላይ መብራት አብርታ እንደ በሽተኛ ትከተለኛለች እዳቸ ማኑ ነሽ ነው ሰላት ለካሷ ባለፈው ቺቢ አዲስ የመጣቸው እንግዳ ዲያስፖራ ገዘብ አደኝ ብር አለኝ ግን ሰደፋ ስቀድ አንድ ቀን እንኳን ቤተሰብ ሳልመሰረት ብቻ አፍቱን እየቀራው ይያለ ስትሰቀሰቀ አብራን ሆዲያን ታቁታላችሁ ባዶን አዎ አይችልም አይችልም አበልጦኝ ብቻልኝን ባረግዘልሽ ብዬ ለካ ባለኝ እየሰምታኖሮ ላስረግዝሽ ያልኳት መሰለኝ ይሄው ቀን ሙሉ ከሷ ጋር ብሬ ነው ሙሉ በመሰለኝ አሴ ደሙ ያንተ ባለቤት አቃታለሁ ኃይለኛ ነው ችግርበ ተዳደር ነው የሚፈርሰው ብሎ አስታክ አሁን ደውክል ያው ለምሳሌ ያው በዓል ሰሞን ነው አ የበዓል ሰሞን ሆኖ ያው እንግዲህ በላል ይጣጣልኛል የጤና ወይ ደግሞ ጤና ጣቢያ ሚኒስተር ቢሆን መግለጫ ሲሰጥ እንዴት ነው የሚሰጣው ነው በባል ቀና ዶክለ ዶክለ ጤና ጥበቃ ሚኒስተር ጤና ጥበቃ ሚኒስተር ወክሎ ቢናገር እሺ ዶክለ ጥራችን አክብረ ስለመጣ እናመሰግናለን እሺ እኔ በጣም ደስ ይለኛል ባናከራችን ላይ እንደ አውሮፓ ባህላችን መብላትና ማጣጣት በጣም የተወዘተውረ የተዛ ወጣረ እንደሆነ አቀለ ዶንም አባካቹ የጤና ጣቢያ መሰረት የዶክተሮች አረፍ እንድሉ ምግባቹን ባግባብና ባገዘው እንድትመካከሩ አረፍ እንድሉ ምን አለበት ሻርታት ማምሮ በልጆች ባልጆች ስለሆነ አባካቹ አስበላቹ ለናጋም ብላቹ ብሎ ብሎ አላ በጀግነ የግል ቢሆንስ የግል ሆስፒታል ተወካይ ቢሆንስ እሺ ራሱ ያው ነው ያው ራሱ ደስ
ደስ ብሎኛል። አዎ ዳማት ማጣ ደስ ብሎኛል። እንኳን ተሰላችሁ እባካችሁ ሳትጨናነቁ 24 ሰዓት ሙሉ ብሎልኝ ታጥሉኝ። እኛ ለእናንተ አይደል እንደተከፈተ ነው። ጋናላ ጋና ቁንጣን ያዘኝ ሻርታቴ ባለጅ ነው እንማመረ በመል ታልካሻም ምክንያት ባሉ ሳታባሉ እንዳታልፉ እባካችሁ ብሎልኝ ታጥሉኝ። ያገሊ ዶክተር በስልክ ቁጥር 0940-28 ያገኙናል። ያው ገበያ ነው የጀራ ጉዳይ ገበያ ስለሆነ እንደዛ ነው ይባላል። ያን እናንተ ነው የተከፈት ነው አራስ ላይ ዩቲዩብ ምን እንደዛ ነው ይባላል። ከማች አብራ ማስመላሽም አደረግጥ ወይኔ አብሽን ደሞ በጣም እሺ አብራሻ አብራ አይቅርብና አይቅርና አይቅርብና እንደውም ትናንትና ነው ትንሽ ይሆነ ለአብራ ማስመላሽ ግጥም ትንሽ ሞከራለች አረጫራ አርግቼ ለባል እንዴት ብሎ ያቀርብ ነበር ቢኖር የባል አለት ነው ጧት ማለት ያተነስች ሆዲዮን ዲሳፋ ጂምናስቲክ ሰርች ተጣለው በሬ ቁርጤን አጭቼ ቀምሽ ባልጭ ለማዲያራሻ ተብሎ አንጀት ተጠበሰ ወቤቴም ሰጋባ ዶሮም ዲርሰ ዶሮን ቀምሽ ሆዲያ ሲወጠር አረቄው ፈታልኩኝ ምግቡን እንዲሸረሽር አንዱለት ፈቱ ያልኩ አረቄ ጣሜ ለመቁረጥ እንዲሁም ደመቅ ደመቅ ለማረት ለባህል ለማሳለፍ ብዬ ባለች ተጠግቤ ሆዴ ተወጥሮ ጎረቤት ተጠራው ምግብ ቀርቧል ተብሎ አቅሌን እንዲያስቸው ሆዴ ተወጥሮ የሞት ሞቴን ሞቼ አልታዘዝ ብሎኝ የገዛ አግሮቼ ባለቤቴን ሚስቴን ተደግፌ እየተውዘከዘኩ እየተውረከረኩ እንዲያውምንም ብዬ ከጎረቤቴ ቤት እንዲያውምንም ደረስኩ። ወጡ ከያይነቱ ቀርቦልኝ ሲመጣ እኔ ቢቁለጨለጭ የሚሰራው ቤታ ሆዴ ተወጥሮ ጉርሻ መጉረስ እንኳ ቃተኛ አንድ ጉርሻ ቂጣ የኔ ነገር ታ ባለቤቱ ጠጣ እንጂ ብላ እንጂ እያለ ሲያስተናግደኝ ሞቶ ትንሽ ለቀቅ ቢሎኝ ቀበቴ ትንሽ ለቀቅ ካለኝ ሆዴን ፈታውኝ ቀበቶ እንዲያው የሞት ሞቴ ነው ወጭ አንድ ሁለት ኩርሻ ላፊ ለክቼ በሱ ላይ አረቄን ለክቼ እንዲያው ምንም ብዬ አመስግኝ ልክ ለወጣ ስል ለካስ ቀበቶ መፍታቴን ተዘናግቶኝ ኖሮ መሳለቂያው ሆንኩኝ መኩሪያ ውጫቱ ግጥም ትናንት ገና ስለጻፍኩት ትንሽ ረሳሁ። ትናንትና ነው ግጥም ሊጻፍኩትና አላስኩት። አሪፍ ነው አሪፍ ነው ላ ጠንቀቅ ማለት ነው የባለ ሰሞን ላይ ጠንቀቅ